በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ በሰላም በጤና በሕይወት ጠብቀህ ይህን ሰዓት ስለሰጠህን ከልባችን እናመሰግናለን። አቤቱ ጌታ እግዚአብሔር ሆይ የሰው ልጅ ሁሉ በበጎ ይመራ የሁሉ አይን ተስፋ የሚያደርግህ በአንድ ልጅህ ወደ ዓለም መምጣት ሰዎችን የቆበኘ በመተወደው ልጅ በጌታችን በኢየሱስ ክርስቶስ ስም ምስጋና ይገባሃል። እግዚአብሔር ልጆች እንግዲህ ወንጌል እየሰማን መጽሐፍ ቅዱስን እየተማርን ስንመጣ ህይወታችን በድን ከሆነ ማንነቱ ተቀይሮ የተለየ ህይወት ያለው ልክ የሙሴ ድንጋይ ውሃ ያፈስ እንደነበረ እንዲሁ ደግሞ የአሮን በትር በመቅደሱ ውስጥ ተቀምጦ ደረቅ በትር ነው ተቆርጦ የተደረቀ በትር ነው ግን ተሰብስበው በጸለዩ ጊዜ በትሩ ለምልሞ ገውዛ ፍርቶ እንደተገኘ የእግዚአብሔር ቃል በተለይ መጽሐፍ ቅዱስን ስናጠና ስናውቅ ውስጣችን ልክ እንደ አሮን በትር መለምለም ይጀምራል። እንደ ሙሴ ድንጋይ ውሃ ማመንጨት የህይወትን ውሃ ማመንጨት እንጀምራለን። ዝም ብሎ ተራ ኑሮ ከመኖር እጅግ የተሻለ ከፍ ያለ ኑሮ መኖር እንጀምራለን። እንግዲህ ወላችሁ እኛ ብቻችን አይደለን፣ ቤተሰብ ያላችሁ ልጆቻችሁን ማስተማር፣ ቤተሰብ ደግሞ የሌላችሁ ባለቤተሰብ የምትሆኑበት ጊዜ ሲመጣ ተዘጋጅታችሁ መጠበቅ አለባችሁ። መቼም ቤት የሚገነባው በእግዚአብሔርም ቃል ጨምሮ ነው። ቤት ውስጥ የሚቀመጡ እቃዎችን ከመግዛት መንገባበት የምንወጣባቸውን መሽከርከሪያዎች ከመግዛት ውድ ልብሶችና ወርቆች ከመግዛት ባለፈ ይህንንም የተባረከ እግዚአብሔር ቃል ተዘጋጅተን ነቅተን አውቀን መጠበቅ አለብን። የልጆቻችን ጥያቄ ማንም ሰው ከሚጠይቀን ጥያቄ በላይ ከባድ ነው እና እነሱ መመለስ የምንችልበትን አቅም እናገኛለን። ልጆች ብቻ ሳይሆኑ ችግርና ፈተና ተግዳሮትም ጥያቄ ሆኖ ሲመጣብን ውስጣችን የሚቀመጠው ወንጌል መልስ ይሰጠናል። ስለዚህ መጽሐፍ ቅዱስን አጥኑ። አጋፔዝ ኦርቶዶክስ ላይ የመጽሐፍ ቅዱስ ትምህርቶች አሉ። ወደ ቻናሉ ገብታችሁ ፕሌሊስት የሚለውን ስትከፍቱ የገላትያ መልእክት፣ ሮሜ መልእክት፣ ዮሐንስ ወንጌልን መጽሐፍ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌልን ተራ በተራ በየክፍሉ ለ15-15 ደቂቃ ጥናት ስላለ ጊዜ ስታገኙ እሱን ብታጠኑ መከራለሁ። ስብከት አስፈላጊ ነው፣ ስብከት ጠቃሚ ነው። ግን ስብከት አይመሰረታችሁም። የመሰረታችሁ የመጽሐፍ ቅዱስ ትምህርት መሆኑን ማሳሰብ ወዳለሁ። እግዚአብሔር እናንተን ቤታችሁን ሁሉ ይባርክ። እንግዲህ ወደ ዛሬ ትምህርታችን እንገባለን። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። ትንቢተ ናሆም ምዕራፍ 1 ቁጥር 7። እንግዲህ ይህንን ቃል ብዙዎቻችን በጥቅስ ደረጃ በመዝሙር ደረጃ እናውቀዋለን። ናሆም ከዘመረው በኋላ በተለይ ተወዳጁ ዘማሪ ወንድሜ ጓደኛዬ ዘማሪ ቴዎድሮስ ዮሴፍ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ብሎ ዘምሯል። እንደዚሁም ደግሞ በተለያዩ ቦታዎች በመኪናዎች ላይ በግድግዳዎች ላይ ይህን ጥቅስ እናውቀዋለን። ውስጡ ያለውን ሀሳብ ደግሞ በደንብ ማወቅ አለብን። ናሆም ስለ እግዚአብሔር ገናናነት፣ ፈራጅነት፣ ፍትሐዊነት፣ ስለ እግዚአብሔር ሀያል መሆን ከላይ በደንብ በሰፊው ይናገራል። በኋላ ደግሞ እግዚአብሔር መልካም ነው ብሎ ደግሞ ይቀጥላል። እግዚአብሔር ያው አንዱ ባህሪው መልካምነቱ ነው። የእግዚአብሔር መልካምነት ብዙ ጊዜ በሚያምኑ ሰዎች ፊት ታልፋለች፣ እየመራች ማለት ነው። በተለይ ደግሞ በእግዚአብሔር ተስፋ የሚያደርጉ በእጁ በስሙ የሚታመኑ ሰዎች ይሄ በረከት እንደሚከተላቸው በዘጸአት መጽሐፍ 33ኛው ምዕራፍ ቁጥር 19 ላይ እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርን ስም በፊትህ አውጃለሁ፣ ይቅርም ብለውን ይቅርላለሁ፣ ምምረውን ምምራለሁ በማለት እግዚአብሔር መልካምነቱን በሰዎች በሚወዱት ሰዎች ፊት እንደሚያሳልፍ ያሳያል። እንግዲህ ሁላችንም በህይወት የምንኖረው በእግዚአብሔር ጸጋና በመልካምነቱ ነው። ያልጠፋ ነው በእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና ያለን ነቢዩ ኤርምያስ በዚህ ነው። እግዚአብሔር መልካም ስለሆነ ነው እኛ ሳንጠፋ የሚቆም ነው፣ ተባርከን ይኖር ነው፣ ሰላም የምንኖረው እግዚአብሔር ጸጋ እግዚአብሔር ቸርነት ተደግፈን ነው እና ይሄ እግዚአብሔር መልካምነት በፊታችን መሪ ሆኖ ባይመራን ኖሮ
እኛ ለራሳችንም ለሰው መኖር ምንችል አንነበን በጣም ደካሞች መሆናችንን እናውቃለን። ምን ያህል ደካሞች እንደሆነን ምን ያህል አቅም አልባ እንደሆነን ውስጣችንን እናቀዋለን። ውጫችንን አሳምረን በጌጣጌጥና በነጭ ልብስ ሸፍነን እንወጣለን። ግን ምን ያህል ደካሞች መሆናችንን ደግሞ አይኖቻችን ተከፍተው ውስጣችንን የምናይ ሰዎች በደንብ እናቃለን። ስለዚህ እግዚአብሔር መልካም የሆነው ሰው መልካም ሆኖለት አይደለም። ሰው መልካም ሲሆንለትም እግዚአብሔር መልካም ነው። ግን የእግዚአብሔር መልካምነት የሰው መልካምነት ሁሉ ይወጣል። እጅግ የበለጠ ነው። በጣም የሚገርመኝ ነገር ድንገራቸው አዳም ሁለት ልጆች ወልዷል፣ ቃየንና አቤል። እና ቃየል አቤልን ገድሎታል። መንገድ ላገኘው ፊቱ ጠቆሮ ነበር እና ምን ሆነ ክለም ፊት ጠቆረ አለው። ወንድም ሴት ነው ያለው አለው ጌታ እግዚአብሔር። የወንድሜ ጠባቂ ነኝ ብሎ ተበሳጨ። ምክንያቱም በውስጡ ጩኸት አለበት፣ የወንድሙ ደም አለበት። ኃጢአትን በተግባር እየተለማመደ የነበረ ልጅ ነው። በጣም ተደናግጧል። እና ምን አለ በኋላ ቃየን? ወዮልኝ፣ አሳዝናለሁ፣ ያገኘኝ ሁሉ ይገለኛል አለ። ምክንያቱም ሰው የዘራውን ያንኑ ስለሚያጭድ ወንድሙ ስለገደለ ያገኘው ሁሉ እንዲገለው ፍርድ እንደሆነ በውስጥ በህሊና እውቀቱ ተረድቶታል። እና እግዚአብሔር እንደዚህ ያለው ያገኘኝ ሁሉ ይገለኛል ሲል እግዚአብሔር አዘነለትና ምልክት አደረገለት ይላል። እንግዲህ እግዚአብሔር በቃየል ፊት መልካም ሲሆን ቃየል ምን ተገኝቶበት ነው? ተመልከቱ። በቃ ወዳጅ ስለሆነ ነው። እግዚአብሔር ደግ ኑሮ ወላጅ ስለሆነ ነው ምልክት አደረገለት። በጊዜው እንግዲህ የሚናከሱ አውሬዎች ይኖራሉ። የአቤል ደም የሚከተለው ሰው ስለሆነ በቀላሉ ሊያጠቁት ይችላሉ። እግዚአብሔር ግን ምልክት ስላደረገለት እንዳይሞት ሆነ። እግዚአብሔር በቃየል ፊት መልካም ነበር። ቃየል መልካም ሆኖ ግን አይደለም። የሳራ ባሪያ አጋርም እንደዚህ ነበረች። እመቤቷን በድላ ነው የወጣችው። እመቤቷን የበደለች ሴት ፍርድ ይገባት ነበር። በደሏም ቀላል አይደለም። ያመነቻትን ያከበረቻትን ሴት አንጓጣ ነው ባሏን ሰታት ከጸነሰች በኋላ በኩራት ሳራ ላይ አይኗን አነሳች። የትልቅ ሕዝብ እናት የሆነችን ሳራን አናናቀች። ከሳራ ድንኳን ተባራ ከሄደች በኋላ እግዚአብሔር እንዴት እንዳዘነላት ደግሞ አይታችኋል። ምድረ በዳ ውስጥ ያየኝን አምላክ አየሁት ያለችው እኮ ምድረ በዳ ውስጥ ነው አጋር። ፍርድ የሚገባው ሰው እንዴት እግዚአብሔርን አይቶ ይገረማል? እግዚአብሔር መልካም ስለሆነ ነው። እንግዲህ ይህ ታሪክ መቼም ሰው ራሱን ሲያቅ ወደ ራሱ መመልከት ሲጀምር አይገርመውም። የቃየል መማር፣ የአጋር ምሕረት መቀበል ምንም አይገርመው። የእግዚአብሔርን ድምፅ ለነዚህ ሰዎች መምጣቱ አይገርመው። ምክንያቱም እኛም እንደነሱ ነን። ከአጋር አንዷ ነን፣ ከቃየልም አንዱ ነን። እግዚአብሔር ያጠፋናል ብለን በምናስብባቸው ወራቶች ምሕረት ተቀብለናል። ከእጁ ሳናስበው ምሮናል። ለንስሐ ለክብር አብቅቶናል። ለስጋ ወደሙ አብቅቶናል። ለምን ብትሉ እግዚአብሔር መልካም ስለሆነ። የእግዚአብሔር ባህሪ ነው ይሄ፣ መልካም ነው። በቃ እግዚአብሔር ክፉ አይደል። ክፋት የሌለበት ንጹሕና ጻድቅ አምላክ ነው። እግዚአብሔር መልካም ነው ሲል ሰው በደከመውም ጊዜ እግዚአብሔር መልካሙ ነው። በመከራ ቀን መሸሸጊያ ነው ይላል። ቀጥሎ ምንድነው መከራ? በዋናነት ሁለት አይነት መልክ አለው መከራ። አንደኛው መከራ የስጋ ድካም ነው። የምንሸነፍበት ኃጢአት የተሸከመን ሰዎች አለን። ሁልጊዜ የምናፍርበት ብንለው ያልተገላገል ነው እናስተካከል ነው ያንቻል ነው በጾም በሱባኤ ሊለቀን ያልቻለ የተቆራኘ ኃጢአት ያለብን ሰዎች ብዙ ነን። አንዳንዶቻችን ድካማችን ተገልጦ አያልቅም። በራሳችን ላይ ተስፋ እስክንቆርጥ ድረስ በጣም ደካሞች ነን። ይሄ መከራ ነው። ኃጢአት ተለማምዶ ያደገ ሰውነት የኃጢአት መዘዙ ብዙ ስለሆነ ወቀሳ አለው፣ ጸጸት አለው፣ ደግሞ ብድራት አለው፣ ዘር አይደል እንደገና ማጨድ አለው። ይህን ሁሉ መከራ ተጋፍጦ ይኖራል። ድካሙ ማምለክ አይችል፣ መጸለይ አይችል፣ ማመን አይችል። ምክንያቱም ልቡ ደክሟል። በቃ ኃጢአት ግዝግዝ አድርጎ የበላው ሰው በጣም ብዙ አለ።
የሰው ደግሞ የሚያስበው እግዚአብሔር እንደሚፈርድበት ነው እግዚአብሔር እንደሚጨክንበት ነው ይልቁንም ሰው በየተሻለ የሚያዝንለት ሊመስለው ይችላል ነውም ግን የሚነገረን እግዚአብሔር መልካም ነው በመከላከል መሸሸጊያ ነው ብሎ ነው በዚህም ቀን እግዚአብሔር መልካም ነው እንግዲህ ቃየልን አሳይቻችኋለሁ አጋርን አሳይቻችኋለሁ ገና ክርስቶስ ሳይሞት ገና ምሕረትና እርቅ ሳይመጣ በፊት የነበሩ ሰዎችን እንዴት እንዳዘነላቸው አይታችኋል አዳምን አይታችኋል ከበደለ በኋላ ቁርበት አለበሰ ራቁቱን ሸፈነለት ነው እኮ የሚለው እዛው ዛፉ ስር እኮ ነው ተስፋ ይገባለት የሴቲቱ ዘር ጠላትህን ባቡን ይቀጠቅጥልሃል ብሎ እንግዲህ መከራ ድካም ኃጢአት ስንፍና ነው መከራ ኃጢአቴ ድካም ስንፍናዬ ነው በየቀኑ የምበድለው በደል ነው ተደብቄ ተሰውር የሚሰራው ርኩሰት ነው መከራ የሚባለው ግን በዚህ ውስጥም እግዚአብሔር መልካም ነው ሰው እንዲድን ወዶ ይታገሳል እንጂ ጨክኖ ምክንያት ፈልጎ እንቅፋት ፈጥሮ እንቅፋት አስቀምጦ ሰው እንዲወድቅ አያደርግም እግዚአብሔር እንዲህ አይነት አምላክ የለም የሰው መንገድ እንዲቀና ነው መቼም እኛ ለምዶብን በሁሉም ነገር እግዚአብሔር ምክተት እንወዳለን ስንወድቅም እግዚአብሔር አመጣብኝ ስንሰበርም እሱ አመጣብኝ ስንፈተን እሱ አመጣብኝ እንላለን ምርጫችን የትኛውን እንዳመጣ ለጌታን አናውቅ ሰይጣን በየትኛው እንደፈተን ለጌታን አናውቅ ብቻ እግዚአብሔርን የመከራ ተወቃሽ ለማድረግ ለምዶብን አያችሁ የባልቴት ተረት ያስተማረን ትምህርት ነው ይሄ እንደዚህ እንሆናለን ግን እግዚአብሔር መልካም ነው ስለዚህ በድካማችን ስንሆን በዛልን ጊዜ በደከመን ጊዜ የእኛ አምላክ መልካም ነው የነሳ ጊዜ ይሰጠናል እንድንመለስ ልባችንን ያቀናል ያበረታናል እድል ይሰጠናል ምንመለስባቸውን መንገዶች ያዘጋጅልናል ቃል ሰምተን እንድንድን ንሳ እንድንገባ ልባችንን ያዘጋጃል ብዙ ሰው ንሳ የገባው የተቀደሰው በእግዚአብሔር መልካምነት ታግዞ ነው ሁለተኛው መከራ ደሞ በኑሯችን ይመጣ ነው መደህየት ይሆናል መታመም አንዳንድ ጊዜ ተወሳሰበ ነገር ያልተፈታ ችግር ቤተሰባዊ ችግር በስራ ቦታ እንዲሁ ችግር ለሰው ማንናገረው በጣም ከባድ ሸክም ይሄ መከራ ነው ለሁሉ በየተራው እንደቁብ የሚደርሰው በሱ ቀንም እግዚአብሔር መልካም ነው አዛን ተቀምጣችሁ በቃሉ መጽናናችሁ እግዚአብሔር ነው ቤታችሁ ተረስመት ተሸግራችሁ በተአምራት የሚያኖራችሁ እግዚአብሔር ነው ታማችሁ እግዚአብሔር ጸጋ ተፈውሳችኋል መከናችሁ እግዚአብሔር ረድቷችሁ ወልዳችኋል ብቸኝነት እያሰቃያችሁ ከእግዚአብሔር ጸጋ ጋር ቤተሰብ ሰርታችኋል እግዚአብሔር መልካም ነው መከራችሁን አሳልፎላችኋል አይደለም ቤተሰቦቼ እኔ በግሌ መከራን ካለፉት በጎነቱን ከመሰከሩት ሰዎች አንዱ ነኝ መሰከራለሁ እግዚአብሔር በጣም ነው ረዳኝ ከባድ ጨለማ የሚመስሉ ጊዜያቶችን አሳልፎኛል እዛው ሲተማርኩት ግን እግዚአብሔር መልካም እንደሆነ ነው ሰው ሲቀየር አይቻለሁ ወዳጅ ሲለወጥ አይቻለሁ ሲክድ ሲንሸራተት እንደምባይካብ እንደተልባ ስፍር አይቻለሁ እግዚአብሔር ግን ሰው ባስቀመጠው ቦታ በታማኝነቱ ተቀምጦ ነው ያየሁት ስለሱ ስለመናገር ስለሱ ለመመስከር ምንም አይነት ፍረት አይሰማኝ እግዚአብሔር መልካም በመከራም ቀን መሸሸቂያ ነው መከራን ቀን እሱ ውስጥ ተደብቀን አመልጠናል በጣም ከባድ የሚባሉ ጊዜያቶችን ብዙዎቻችሁ በአረብ ሀገር በረሃ ተንከራታችኋል እግዚአብሔርን ተሸሽጋችሁ ግን እግዚአብሔር አለ እያላችሁ ነው ያመለጣችሁት ስንት ዓመታት አልጋ ላይ ተኝታችሁ ሰዎች አላችሁ እግዚአብሔር አለ ብላችሁ ነው የተነሳችሁት ተሸሸጋችሁበት አምላካችሁን ተሸሸጋችሁበት ጌታ ኢየሱስ ክርስቶስን መድኃኒታችሁን ተሸሸጋችሁበት እና አለፋችሁ ቀስቱ ሳይመታችሁ እናንተ አለት ውስጥ ገብታችሁ አለፋችሁ ተመቶ ቢሆን ማን በህይወት ይቆማል ማን ይሄን ትምህርት ይሰማል ማን እግዚአብሔር መልካም ስለሆነ ነው ይቆም ነው እዚህ መሸሸጊያም ስለሆነ ነው የመከራቀን መሸሸጊያ ታቃላችሁ አብዛኛው ሰው እግዚአብሔር በመከራቀን እኮ ነው የሚፈልገው ምክንያቱም የመከራቀን መሸሸጊያ ነው እግዚአብሔር ማምለጫ ክፉ ቀን ሲመጣ እዚህ ይመጣል እግዚአብሔር ነው ኮቪድ ብዙ ነገር አስተምሮናል ብዙ ሰው የሚያልቅበት ብዙ ሰው የሚጠፋበት ተብሎ ከአውሮፓ ከአሜሪካ ተነግሮ ነበር
እና እግዚአብሔር የመጨረሻው ዘመን መቅሰፍት እንደመጣውም ተሰምተን ነበር። ተስፋ የሌለን እስኪመስል ድረስ ሁላችንም ደንግጠን ነበር። ብዙ ሰው ንስሐ ገብቷል በዛን ወቅት። እግዚአብሔርን ፈልጓል። ምክንያቱም እግዚአብሔር የመከራቀም መሸሸጊያ ነው። ሰው ሲጠበው ሲጨንቀው ካለ እግዚአብሔር መግቢያ የለውም። ሰገነቱ አይደብቀውም። የሀብቱ የብልጥግናው ብዛት፣ የዘመዶቹ ብዛት፣ የሰራዊቱ ብዛት አያድነውም። ከዚህ እግዚአብሔር ነው የሰው ልጅ እድል ፈንታ። ይህን ቀድሞ ማወቅ ያስፈልጋል። ወዶት አምልኮት አፍቅሮት ከእሱ ጋር ተግባብቶ ተዋዶ ኑሮን በእሳት አጥሮ መኖር ይሻላል። ዝም ብሎ በርን ከፍቶ ትቶ መከራ ሲመጣ እግዚአብሔርን ከመፈለግ። እግዚአብሔር ግን ይገኛል። የመከራም ቀን መሸሸጊያ ነው። በመከራ ቀን ብሶ ከርቶ ያውቃል። ሚስት እንኳ ፈታት ይረልች ባልፈቶ ይሄዳል። እግዚአብሔር ግን ዘላለም ወዳጅ ነው። በቃ ዘላለም ወዳጅ ነው። ከወደደ ወደደ። ወደ እኔ የመጡትን ወደ ውጭ አላወጣቸውም ብሏል ጌታ ኢየሱስ ክርስቶስ። ከወደደ ወደደ፣ ከተቀበለ ተቀበለ። ስለዚህም መከራም ቀን ቢሆን ችግርም ቀን ቢሆን ነገር ቢጠብም መንገድ ቢጠብም እግዚአብሔር ግን አምላክ ነው። ሳይለወጥ አምላክ ነው። ፊቱን ሳያጠቁር አምላክ ነው። በደግነትና በበጎነት አዛኝ አምላክ ነው። ናሁም እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ያለው ለዚህ ነው። በጣም ኃጢአተኞች ሆናችሁም በብዙ ድካም ውስጥም ሆናችሁም መልካም እግዚአብሔር ነው። እንደገና ሰርቶ የክብርን መዝገብ በሸክላ ውስጥ አስቀምጦ ሰው ያደርጋችኋል፣ ያደርገናል። እንዲሁም በህይወት መከራ ውስጥ እናልፍ ደግሞ በሚገጥሙ ችግሮች ውስጥ ደግሞ መሸሸጊያ ሆኖ ያስመልጠናል፣ ያሳልፈናል። ካሻገረ በኋላ ሌላ መሻገሪያ ደግሞ መንገድ ይሰጠናል። ከኤርትራ ከግብጽ ካወጣቸው በኋላ በኤርትራ ባህር በኩል ወደዛኛው ምድር አሻግሯቸዋል። ማሻገሪያ ቦታ በጅቶ ነው የሚያሻግረው፣ ዝም ብሎ ሜዳ ላይ አይጥልም። እና እግዚአብሔርን እጅግ መልካምነት ያስተዋለው ነህምያ ምን አለ? እግዚአብሔር መልካምነቱን በፊታችን አሳልፎ እጃችንን ስራ አከናወናል። እግዚአብሔር ያንን የፈረሰች ሀገር ሲሰራ ነህምያ መልካምነቱን ያይ ነበር። ከፊቱ እድለኛ ነው። በሁኔታ ውስጥ እግዚአብሔርን የሚመለከት ሰው፣ ሲሳካለት እግዚአብሔርን የሚያየው ሰው፣ ሲረዳው እግዚአብሔርን የሚያየው ሰው እድለኛ ነው። አንዳንዱ እድለኝ ነው ብሎ ያስባል። አንዳንዱ አጋጣሚ ነው ይላል። አንዳንዱ ሰው ረዳኝ ይላል። እግዚአብሔርን በመልካምነቱ ከፊት ሲያልፍ ማየት እድለኝነት ነው። ነህምያ ይህንን በደንብ አድርጎ ስላየ ሲያመሰግነው ነበር ስለ መልካምነቱ። እግዚአብሔር መልካም ነው። ስሙ የተመሰገነ ይሁን። ይሰማነውን በልቦናችን ይጻፍልን። እግዚአብሔር ከእናንተ ጋራ ከቤተሰቦቻችሁ ጋራ ይሁን። የጌታችን የኢየሱስ ጸጋ ከመንፈሳችሁ ጋር ይሁን። የእመቤታችን በረከት የመላእክት ጥበቃ ብሩ ቀሲስ አሸናፊ ማርያም ነኝ። ቅድም ያልኳችሁ ማሳሰቢያ አትርሱ። አጋፔም ቤተሰብ ሆናችሁ እንዲሁ ላይክ አድርጋችሁ እንድትወጡ በእግዚአብሔር ስም ጠይቃለሁ።